How does spontaneous generation seek to explain life on Earth? በምድር ላይ ህይወት መምጣትን spontaneous generation እንዴት ነው ሊያብራራ የሚሞክረው? Spontaneous generation suggests that life can evolve spontaneously from non-living objects. እነዚህ spontaneous generationዎች ምንድነው ብለው የሚያምኑት ህይወት ወደ ህይወት የሚመጣው ህይወት ከሌላቸው ነገሮች ዝም ብሎ spontaneously ነው፣ ዝም ብሎ ድንገት ዝም ብሎ ይመጣል ብለው ነው የሚያስቡት። It was only a few hundred years ago that people still believed this to be true. ከጥቂት መቶ ዓመታት በፊት እንኳን ይሄ አስተሳሰብ ነበር፣ ህይወት ያላቸው ነገሮች ህይወት ከሌላቸው ነገሮች ይመጣሉ የሚል። For example, people believed that rotting meat turned into flies and that wine produced bacteria as it went sour. እና የበሰበሰ ስጋ ዝንብ ይፈጥራል ብለው ያስባሉ። ወደ ዝንብነት ይቀየራል። እንግዲህ ስጋ ህይወት የሌለው ነገር ነው፣ ወደ ዝንብነት ይቀየራል። የኮመጠጠ ወይን ደግሞ ባክቴሪያ ይፈጥራል፣ ከወይን ባክቴሪያ ይፈጠራል ብለው ያምናሉ። It took the word of Francisco Redi to disprove the idea of rotting meat producing flies and work of Louis Pasteur to finally show that not even microorganism could be produced by spontaneous generation. እንግዲህ ፍራንሲስኮ ሬዲ እና ሉዊስ ፔስቸር ናቸው ይሄንን ሐሳብ ውድቅ ያደረጉት። ፍራንሲስኮ ሬዲ ያሳየው ምንድነው ከበሰበሰ ስጋ ዝንብ እንደማይፈጠር፣ እንዲሁም ሉዊስ ፓስቸር ደግሞ ኢቨን ትንሹ ማይክሮ ኦርጋኒዝም እንደዚህ ዝንብ ምናምን ትልቁ አይደለም፣ ትንሹ ማይክሮ ኦርጋኒዝም እንኳን በስፖንታኒየስ ጄኔሬሽን እንደማይፈጠር ነው ያሳዩት። In Reddy's experiment, illustrated in figure 4.2, flies only appeared in the jars where flies had access in the first place. እዚህ ጋር ሊያሳይ የሞከረው ሬዲ ኤክስፐሪመንት ላይ ሊያሳይ የሞከረው ዝንቦች ሊፈጠሩ የቻሉት ሲጀመር ዝንቦች እዛ ስጋው ላይ ሊገቡ ስለቻሉ ነው፣ ወይንም ማይክሮ ኦርጋኒዝሞች እዛ ስጋው ላይ ስለገቡ ነው። Exclude the flies as he did with some jars and the meat does not produce either maggots or flies. ነገር ግን መጀመሪያም ዝንቡ ገብቶ እዛ ስለተቀመጠ ነው ዝንብ የተፈጠረው እንጂ እስቲ ስጋውን እስቲ ዝጉት፣ ዝንብ እንዳይደርስ አድርጋችሁ ክደኑት፣ ከዛ ዝንብ እንደሚፈጠር እናያለን። ከዛ ዘጋው፣ ንጹህ የሆነ ስጋ አስገባና ዘጋው እና ምንም የተፈጠረ ነገር የለም፣ የተፈጠረ ዝንብ የለም። ነገር ግን ክፍት በሆነ ስጋ ላይ ዝንቦች መጥተው ያርፋሉ። ኦሬዲ እነሱ ስላረፉ እዛ ቆሻሻቸው ምናምን ሲጠሉ ሌሎች ዝንቦች የተፈጠሩት መጀመሪያም ዝንቦች አክሰስ ስላረጉ ነው ስጋውን፣ በዛ ምክንያት ነው ሌሎች ተጨማሪ ዝንቦች የተፈጠሩት ብሎ አሳየ። እና ግን አሁን የፍራንሲስኮ ሬዲ ሐሳብ ሊቀበሉት ያልቻሉት ምክንያት ምንድነው? እንዴ ዘጋው፣ አንተማ ዘጋው፣ ኦክሲጅን በየት ይግባ? ህይወት ያለው ነገር እንዲቀጥል እኮ ኦክሲጅን ያስፈልጋል። እዚህ ስጋው ላይ ህይወት ያለው ነገር ቢፈጠርም ኦክሲጅን ስለሌለ ሊኖር አይችልም። ስለዚህ ክፍት አላረከውም፣ ለዛ ነው የተፈጠሩ ዝንቦች ራሱ ዘሊሞቱ ይችላሉ አይነት ነገር ተነሳ። ከዛ በኋላ ሉዊስ ፔስቸር ነው እንግዲህ ሙሉ በሙሉ ይሄን ሐሳብ የዘጋው፣ ኦክሲጅን እንዲገባ አድርጎ ነው የሰራው ሉዊስ ፔስቸር። Louis Pasteur showed that broth or wine only went sour if microorganisms were allowed to enter. እና እነዚህ ምንድነው ብለው የሚያስቡት ወይን ሲቆመጠጥ ባክቴሪያ ይፈጥራል ብለው ነው የሚያስቡት። ሉዊስ ፔስቸር ደግሞ ምንድነው ያለው? ሲጀመር ወይን የሚቆመጥጠው ባክቴሪያ ወደ ውስጡ ከገባ ነው። ባክቴሪያ ወደ ውስጡ ወይንም ማይክሮ ኦርጋኒዝም ወደ ውስጡ እንዲገባ ከፈቀድን ነው፣ ጥቃቅን ኦርጋኒዝሞች እንዲገባ ከፈቀድን ነው። Also no microorganisms appeared in the broth unless they were allowed to enter from the outside. ከየት ነው ማይክሮ ኦርጋኒዝሞቹስ የሚመጡት? ከውጪ ነው። ከውጪ ወደ ወይኑ እንዲገባ ካልፈቀድን ምንም ማይክሮ ኦርጋኒዝም የሚፈጠር ነገር የለም ወይኑ ላይ። ስለዚህ they were not formed from the broth itself. ስለዚህ ከምን አይደለም ማይክሮ ኦርጋኒዝሞቹ ወይንም ባክቴሪያዎቹ እየተፈጠሩ ያለው ከወይኑ አይደለም፣ ከውጪ መጥተው ነው ወደ ወይኑ ገብተው ወይኑን እያቆመጠጡት ያለው።
ከዛ ምን አረገ መሰላችሁ? ወይን ወሰደና እንዲፈላ አደረገ። ያው ኖርማል ወይን ከሆነ ሲጀመር ውስጡ ላይ ማይክሮ ኦርጋኒዝም ሊኖር ይችላል። ስለዚህ እዛ ውስጥ ማይክሮ ኦርጋኒዝሞች ካሉም ምን እንዲሆኑ እንዲሞቱ አፈላው። ይሄ ማፍላት ስቴራላይዜሽን ይባላል። እና ብሮዝ ስቴራላይዝድ አፈላው፣ ንጹህ አደረገው ብሮዙን ወይንም ወይኑን። ከዚያ በኋላ ብሮዝ allowed to cool slowly እንዲቀዘቅዝ አደረገ። ከዛ ብሮዝ stays sterile indefinitely ብሮዙን ምንድነው ከቀዘቀዘው በኋላ ተቀመጠ። አፉ ላይ ቱቦ እንደዚህ ያደረገ በእንደዚህ አይነት መልኩ። ለምን? ኦክሲጅን እንዲገባ። ግን ምን እንዳይገባ? ባክቴሪያ እንዳይገባ። በእንደዚህ አይነት ከርቭ በሆነ ቦታ ባክቴሪያ ይመጣል ወይንም ማይክሮ ኦርጋኒዝሞች ይመጣሉ፣ እዚሁ ያርፋሉ እንጂ ወደ ላይ ሄደው ይሄን ሁሉ አልፈው ወይኑ ውስጥ መግባት አይችሉም። እንግዲህ ቀደም ፍራንሲስኮ ሬዲ አንተ ዘጋኸው ኦክሲጅን እንዳይገባ። ኦክሲጅን ከሌለ ህይወት እንዴት ይቀጥላል? ኦክሲጅን ከገባበት ህይወት ያለው ነገር ሊፈጠር ይችላል ብለው ነበር። አሁን ምን አደረገ? ኦክሲጅን ፈቀደ፣ ባክቴሪያውን ግን እንዳይገባ አደረገው። እንደዚህ ኤስ ሼፕድ የሆነ ቱቦ ጠባብ ቱቦ በማስቀመጥና ባክቴሪያው አያችሁ ይመጣና ባክቴሪያ ወይንም ማይክሮ ኦርጋኒዝሞች እንበላቸው ይመጣና እዚህ ጋር ይጠራቀማሉ። ወደ ላይ መሄድ አይችሉም፣ ወደ ወይኑ መግባት አይችሉም። ስለዚህ ወደ ወይኑ ለመግባት አክሰስ የላቸውም። ስለዚህ ይሄ ወይን እስከተፈለገው ድረስ ሳይኮመጥጥ ይኖራል፣ ምክንያቱም ማይክሮ ኦርጋኒዝሞቹ ስለማይገቡ። ከዛ በኋላ ግን ምን አደረገ? ያው ማይክሮ ኦርጋኒዝሞች እንደሆኑ የሚያቆመጥጡት ለማወቅ ወደ አስተኛው ወደ አንድ በኩል ሲያስተኛ እዚህ ጋር ያሉትን ባክቴሪያዎች ይዞ ድጋሚ ወደ ውስጥ እንዲገባ እዚህ ጋር ያሉት ማይክሮ ኦርጋኒዝሞች ወደ ውስጥ እንዲገቡ ሆነ። ወደ ውስጥ ሲገቡ ምን አደረገው? ወዲያው ያንን ወይን ሶር አደረጉት ወይንም እንዲኮመጥጥ አደረጉት እና ባክቴሪያ እዛ ውስጥ መልቲፕላይ ሆነ። ስለዚህ ያያችኋ ማይክሮ ኦርጋኒዝሞች የተፈጠሩት ከወይኑ ሳይሆን ወይኑ ውስጥ ተፈጥረው ሳይሆን ማይክሮ ኦርጋኒዝሞች ራሳቸው ናቸው ወይኑን የሚያኮመጥጡት። እንዲገቡ ካልፈቀድንላቸው አይገቡም፣ ወይኑም አይኮመጥጥም። ስለዚህ ከወይን አይደለም ባክቴሪያ የሚፈጠረው። ሲጀመር ባክቴሪያው አየር ላይ ያለ ባክቴሪያ ገብቶ ነው ወይን ውስጥ ገብቶ ነው ባክቴሪያን ያኮመጠጠው ብሎ ስፖንታኒየስ ጄኔሬሽኖችን ዲስፕሩቭ አደረገ የእነዚህን አስተሳሰብ። ስለዚህ ህይወት ዝም ብሎ ህይወት ከሌለው ነገር ስፖንታኒየስሊ አይደለም የሚፈጠረው ነው ዋናው ሐሳብ። These two scientists showed that both microorganisms ready and microorganisms pasture can only arise from the pre-existing organisms እና ሁለቱም ሊያሳዩ የሞከሩት ሬዲ ያው ማክሮ ኦርጋኒዝሞች ትላልቅ ኦርጋኒዝሞች እንደ ዝንብ ያሉት እና ማይክሮ ኦርጋኒዝም ራሱ ትናንሽ ኦርጋኒዝሞች የሚፈጠሩት ድሮ ከነበረው ኦርጋኒዝም ፕሪ-ኤግዚስቲንግ ድሮ ከነበረው ኦርጋኒዝም ነው እንጂ ከነን ሊቪንግ ቲንግ አይደለም። ስለዚህ ዲስፕሩቪንግ ዘ ቲዮሪ ኦፍ ስፖንታኒየስ ጄኔሬሽን ይሄን የስፖንታኒየስ ጄኔሬሽን ቲዮሪ ዲስፕሩቭ አደረጉ። but what about the first ever cell? ነገር ግን የመጀመሪያው ሴልስ ከየት ነው የመጣው? የመጀመሪያው እንግዲህ ህይወት ሁሉ የጀመረው ከሆነ የመጀመሪያ ነገር ያስፈልጋል። የመጀመሪያው ሴል ከየት መጣ? unless we believe that life is eternal with no beginning and no end, there are to be a first cell. ያው ህይወት ዘላለማዊ ነው ብለን ካላሰብን በስተቀር ዘላለማዊ ነው ስንል ጅማሬም ፍጻሜም የለውም ብለን ካላሰብን በስተቀር ህይወት ወደ ምድር እንዲመጣ የመጀመሪያ ሴል ያስፈልጋል። እና ከየት መጣ ታዲያ? ከነን ሊቪንግማ አይመጣም እያልን ነው። and it could not have come from a pre-existing cell because it was the first. እና ያ ሴል የመጀመሪያው ሴል ከየት መጣ? ምክንያቱም ያ ሴል ከየት መጣ ስንል ሌላ ሴል ካለ ደግሞ ሌላ ሴል እንዳንል የመጀመሪያው ሴል ነው ይሄ ወይንም የመጀመሪያው ህይወት ነው እንዴት መጣ የሚለው። ስለዚህ as we shall see later, scientists have proposed a method whereby the necessary components of life
could be formed and believe that somehow they managed to assemble themselves into a primitive cell ነው እንግዲህ በኋላ ላይ እናያለን በዚህ ዙሪያ ላይ ምን አይነት መላምቶች እንደሚቀመጡ የመጀመሪያው ሴል የመጀመሪያው ህይወት ያለው ነገር እንዲፈጠር የተለያዩ አስፈላጊ የሆኑ ኮምፖነንቶች አሉ ብለው ነው የሚያስቡት የተለያዩ ኮምፖነንቶች ከጋሶች ምናምን ነው እነዛ አሬንጅስ ሲሆኑ ህይወትን ሰጡ ይላሉ ይሄ ደግሞ ዞሮ ስፖንታኒየስ ጄነሬሽን ላይ ይጥለናል ህይወት ከሌለው ነገር ነው የመጀመሪያው ህይወት ያለው ነገር የመጣው ወደሚለው ስለዚህ እናያዋለን ሌላው how does the eternity of life theory seek to explain life on earth eternity of ዘላለማዊነት የህይወት ዘላለማዊነት ይሄ ቲዮሪ ደግሞ እንዴት ነው ህይወት ወደ ምድር እንደመጣም ያብራራል in this theory of life there is no beginning and no end to life on earth and so it neither needs special creation nor does it need to be generated from non-living matter ይሄ ምንድነው የሚያስበው ህይወት ዘላለማዊ ነው ዘላለማዊ ስለሆነም ጅማሬ የለውም ፍጻሜም አይኖረውም ስለዚህ ጅማሬ ከሌለው ፍጻሜም ከሌለው ስፔሻል ክሪኤሽን አያስፈልግም ወይንም ፈጣሪ አያስፈልገውም የሚፈጥር አካል አያስፈልገውም ኖር ምን አያስፈልግም ከህይወት ከሌለ ነገር መጣም አንልም ስፖንታኒየስ ጄነሬሽንም አንልም ስፔሻል ክሪኤሽንም አንልም ህይወት መጀመሪያም መጨረሻም የለውም supporters of this theory believe that life is an inherent property of the universe and has always existed የዚህ ሐሳብ ደጋፊዎች ምንድነው የሚሉት ህይወት የዩኒቨርስ ተፈጥሮ ነው የዩኒቨርስ የራሱ ተፈጥሮ ነው እና ሁሉ ጊዜ ያለ ነው ህይወት ምክንያቱም ዩኒቨርስ እስካለ ድረስ ህይወት አለ ዩኒቨርስ ህይወት የዩኒቨርሱ ተፈጥሮ ነው የራሱ ተፈጥሮ ነው at the time when such theories were being propounded many eminent scientists including Albert Einstein believed that the universe was unchanging እንደዚህ አይነት አስተሳሰብ እንደዚህ አይነት ቲዮሪዎች ሲነሱ ብዙ ዕውቅ ሳይንቲስቶች አልበርት ኢንስታይንን ጨምሮ ዩኒቨርስ ቼንጅ አያደርግም ወይንም አይለወጥም ብለው ነው the universe was unchanging ብለው ነው የሚያስቡት the reason that if life is found today in an unchanging universe then it must always have been there ስለዚህ ምንድነው የሚሉት ወይንም ምክንያት የሚያስቀምጡት ህይወት በዚህ በማይቀያየረው ዩኒቨርስ ላይ ከተገኘ በዚህ በማይለዋወጠው ዩኒቨርስ ላይ ህይወት ኤግዚስት ካደረገ ከተገኘ ድሮም ነበር ህይወት ድሮም እዚህ ዩኒቨርስ ላይ ነበር ማለት ነው ብለው ነው የሚያስቀምጡት ይሄ ነው ኢተርኒቲ ኦፍ ላይፍ ህይወት ዘላለማዊ ነው ድሮም ነበር መጀመሪያ የለውም መጨረሻ የለውም ብሎ የሚያስቡ አስተሳሰቦች ሌላው how does the cosmos-one theory seek to explain life on earth cosmos-one theory ደግሞ አለ ኮስሞስ ወይንም እነዚህ ሰማያዊ አካላት አሉ ፕላኔቶች ምናምን ሜቴኦራይቶች ተወርዋሪ ኮከቦች ከነዛ ጋር ተያይዞ ያለ ነገር ነው ከሰማያዊ አካላት ጋር ተያይዞ ያለ ነገር ነው ኮስሞዛን ቲዮሪ ይባላል according to this theory life has reached this planet earth from other cosmological structures such as meteorites in the form of highly resistant spores እነዚህ የዚህ ቲዮሪ ደጋፊዎች ደግሞ ምንድነው የሚሉት ህይወት ወደዚህ ምድር የመጣው ከሰማያዊ አካላት ወይንም ስፔስ ላይ ካሉ አካላት ከኮስሞሎጂካል ስትራክቸሮች ነው እንዴት እንደ ሜቴኦራይት ካሉ ሜቴኦራይት ተወርዋሪ ኮከቦች ተወርውረው ወደ መሬት በሚመጡበት ጊዜ እንደዛ አለቶቹ ላይ ድንጋዮቹ ላይ ህይወት አለ ሂት ሬዚስታንት የሆነ ሙቀትን ሬዚስት የሚያደርግ ወይንም እንደዚህ ለውጦችን ሬዚስታንት የሚያደርግ ዘር እዛ ሜቴኦራይት ላይ አንድ ላይ ሆኖ ስፖሮች ዘሮች ይመጣሉ ከዛ ወደ ምድር ሲያርፉ ምድር ላይ ምን ይሆናል ምድር ላይ ካለው አየር ጋር ተስማምቶ ላይፍ ይፈጠራል ብለው ነው የሚያስቡት
This idea was proposed by Richter in 1865 and supported by Arrhenius in 1908. ይህ ሀሳብ መጀመሪያ ፕሮፖዝ የተደረገው በ1865 ሪክተር ነው። ከዛ በ1908 አርሄነስም ደገፈው እና በሌሎች ኮንቴምፖራሪ ሳይንቲስቶችም ድጋፍ አገኘና the theory did not gain any significant support as it lacks evidence እና ይሄ ቲዮሪ ብዙም ድጋፍ አላገኘም። ለምን? ማስረጃ ማቅረብ አልቻለም፣ ኤቪደንስ ሊያቀርብ አልቻለምና it is strongly linked to the eternity of life theory of the origin of life on earth እና በጣም ደግሞ ከህይወት ዘላለማዊ ነው ከሚለው ቲዮሪ ጋር የተቀራረበ ነው። ምክንያቱም origin of life on earth እንዴት መጣ? ከሌሎች ሰማያዊ አካላት ወይንም ስፔስ ተወርዋሪ ኮከቦች ሲመጡ እዛ ላይ ተወርዋሪ ኮከቦች ላይ ዘሮች ወይንም ስፖሮች ሬዚስታንት የሆኑ ዘሮች መጥተው ምድር ላይ ሲያርፉ እያለ ነው የሚያወራው። In the 19th century, Hermann Richter put forward the idea that life has always existed in the universe, propagating itself from one place to another by means of cosmosa. ኮስሞዛ ማለት germs of the cosmos እና በ19ኛው ክፍለ ዘመን ሪክተር ምንድነው ብሎ ያሰበው ዩኒቨርስ ላይ ላይፍ አለ ኦልዌይስ ኤግዚስት ያደረገ ነው ያው ዘላለማዊ ነው የሚለው ላይ ይቀበሉታል እና ከአንዱ ቦታ ወደ ሌላ ቦታ በምን አማካኝነት በኮስሞዛ አማካኝነት ያ ማለት ኮስሞስ ላይ ያሉ ጀርሞች ናቸው ኮስሞዛ በነዛ አማካኝነት ነው እነዛ ጀርሞች የሆነ ነገር ተወርዋሪ ኮከብ ላይ ሆነው ወደ ሌላ ቦታ ምናምን ይጓዛሉ In this theory, life has existed and will exist for all eternity across the universe. በዚህ ቲዮሪ ህይወት የነበረ ነው ወደፊትም ለዘላለም የሚኖር ነው በሙሉ ዩኒቨርስ ላይ And so there is no need for an explanation of its origin. ስለዚህ ኦሪጂኑ ጅማሬው የት ነው የሚለው ነገር ኤክስፕላኔሽን አያስፈልገውም ኦሬዲ የነበረ ነው እስከ ዘላለም በፊትም የነበረ ነው ብለው ነው የሚያስቡት Two other eminent scientists of the time, Lord Kelvin and Hermann von Helmholtz, also took the same view. እነዚህ ሁለቱ ሳይንቲስቶችም ስመጥር ሳይንቲስቶች ይሄንን ቪው ይቀበላሉ። In 1908, the Swedish physical chemist Svante Arrhenius put forward a new version of the cosmosan theory. በ1908 ደግሞ አርሄነስ መጣና አዲስ የኮስሞዛን ቲዮሪ አበሰረው ወይንም ለቀቀ አዲስ ቨርዥን and gave it the name panspermia እና የሰጠውም ስም ምንድነው ለዚህ ለአዲሱ ኮስሞዛን ቲዮሪ የሰጠው ስም panspermia የሚል ነው Arrhenius' contribution was a new theory of the mechanism by which life could be transported between planets እና አርሄኒየስ ያበረከተው ነገር ምንድነው ህይወት በፕላኔቶች መሃል ትራንስፈርድ ሊሆን ይችላል ወይንም ትራንስፖርተር ከአንድ ፕላኔት ወደ ሌላ ፕላኔት ህይወት ሊዘዋወር ትራንስፖርት ሊያደርግ ይችላል ብሎ ነው ያስቀመጠው he proposed that bacterial spores were propelled through interplanetary space by radiation pressure ምን ብሎ ነው ያስቀመጠው የባክቴሪያ ዘሮች በኢንተርፕላኔተሪ ስፔስ ላይ አሉ እነሱ በራዲዬሽን አማካኝነት በጨረር ግፊት አማካኝነት ከአንድ ፕላኔት ወደ ሌላ ፕላኔት ሊዘዋወሩ ይችላሉ Previous versions of the theory had assumed transport was by means of meteorites or by comets እና previously ምንድነው ብለው ያሰቡት ከአርሄኒየስ በፊት ያሉት ህይወት ከአንድ ፕላኔት ወደ ሌላ ፕላኔት በተወርዋሪ ኮከቦች ስፖሮች እዛ ላይ ይኖራሉ በተወርዋሪ ኮከቦች ላይ ሆነው ወደ ሌላ በኮሜት በሜቴኦራይት በሚባሉ ላይ ሆነው ወደ ሌላ ፕላኔት ሊገቡ ይችላሉ ወደ መሬትም እንደዚህ ተወርዋሪ የሚወረወሩ አሉ እንደ አለት ምናምን በነዛ አማካኝነት ወደ ሌላ ፕላኔት ይገባል ብለው ነበር ያሉት However, the very high temperatures that meteorites create on entering the Earth's atmosphere seemed to rule this out.
ነገር ግን ያን ሐሳብ ተቀባይነት እንዳይኖረው ያደረገው ምንድነው? በሚወረወሩበት ጊዜ ተወርዋሪ ኮከቦቹ በጣም ከፍተኛ የሆነ ሙቀት ነው መሬትን ዘልቀው ሲገቡ የመሬትን አትሞስፌር ዘልቀው ሲገቡ ይነዳሉ ወይንም ከፍተኛ የሆነ ከፍሪክሽን አንጻር ምናምን ከፍተኛ የሆነ ሙቀት ይኖራልና ያ ሙቀት እዛ ላይ ያለውን ስፖር ወይንም ዘር ሊያጠፋ ይችላል። ስለዚህ በዛ አማካኝነት ተቀባይነት አላገኘም እና in Arrhenius version of the theory spores arriving at the earth possibly attached to grains of interstellar dust could fall slowly to the ground without being subject to high temperature due to air friction። በአርሄነስ አስተሳሰብ ደግሞ ምንድነው እነዚህ ስፖሮች በአቧራ መልክ ሆነው ምን ሊሆኑ በብናኝ መልክ ሆነው ቀስ ብለው ወደ መሬት ሊወድቁ ይችላሉ በጨረራ አማካኝነትና ለከፍተኛ ሙቀት አይዳረጉም። ከፍተኛ ቴምፕሬቸር እና ፍሪክሽን አያገኛቸውም። ስለዚህ ያ የመጣው ዘር ስፖር አይጎዳም መጥቶ ያርፋል ነው የሚለው። One of the motivation for Arrhenius panspermia theory was that it also seemed to provide a solution to the disproved by Lewis Pasteur experiment of spontaneous generation in bacteria እና አርሄነስን ይሄንን ስራ ፓንስፔርሚያን እንዲለቅ ወይንም እንዲያጠና ያነሳሳው ምንድነው የሊዩስ ፓስቸር ዲስፕሩቭ ማድረግ ህይወት ከሌለው ነገር ህይወት ያለው ነገር ይመጣል የሚለውን ሐሳብ ዲስፕሩቭ ሲያረግ ነውና ተነሳስቶ ይሄንን አስተሳሰብ ወይንም ይሄን ቲዮሪ ያመጣበት ምክንያትና if there was no way in which the origin of life could be explained, it was reasonable to suppose that life was an inherent property of the universe and had always existed። ስለዚህ ህይወት እንዴት እንደመጣ ማይታወቅ ከሆነ ወደዚህ ምድር ሊብራራ የማይችል ከሆነ ያለው አማራጭ ምንድነው? ህይወት ዩኒቨርስ ላይ ድሮም ነበረ ከዘላለም በፊት ነበር ዘላለማዊ ነው የሚለውን ሐሳብ መቀበል ነው የግድ የሚሆነው። Arrhenius theory was dropped by most scientists when it became apparent that the bacterial spores would be subject to UV radiation and X radiation zones of charged particles which would inevitably destroy them እና የአርሄነስን ሐሳብ በብዙ ሳይንቲስቶች ቦታ ተቀባይነት እንዳይኖረው ያደረገው ነገር ምንድነው? እነዚህ ባክቴሪያል ስፖሮች ወይንም በብናኝ መልክ የሚመጡት የባክቴሪያ ዘሮች ወደ አየር በሚመጡበት ጊዜ ያው አልትራቫዮሌት ራዲዬሽን አለ፣ ጨረራ አለ፣ የኤክስ ራዲዬሽን አለ። ወደ እነዛ ፓርት ሲመጣ ወይንም ቻርጅድ ሆነ ፓርቲክሎች ወደዛ ዞን በሚመጣበት ጊዜ በእርግጠኛነት ያጠፋዋል። ይሄንን ብናኝ ላይ ያለውን ባክቴሪያ በእርግጠኛነት ይገለዋል። ቻርጅድ ወደ ሆነ ፓርቲክል ወደዛ ዞን ገብቶ አይተርፍም የሚል አስተሳሰብ ነበር። However, another version of the cosmozoan theory or panspermia does have some evidence to back it up። ሌላ ደግሞ የኮስሞዞን ቲዮሪ ተነሳ ይሄንን ለመደገፍ እና ይሄ ደግሞ ምንድነው? this version called weak panspermia or pseudo panspermia ይባላል። weak panspermia እና is the theory of that organic compounds arrived from outer space and added to the chemicals on earth that gave rise to the first life። ምንድነው እነዚህ የሚሉት? ከሌላ ፕላኔት ኦርጋኒክ ኮምፓውንዶች ወደ አውተር ስፔስ ላይ ያሉ ከመሬት ውጫዊ ስፔስ ላይ ያሉ ኦርጋኒክ ኮምፓውንዶች ወደ መሬት መጡ። ከዛ መሬት ላይ ካሉ ኬሚካሎች ጋር ተደባለቁ። ከዛ ምን ሰጡ? ህይወት ሰጡ። እና in 1969 a meteorite landed in Australia was 12% of water and contained traces of 18 amino acids። ለምሳሌ በ1969 አውስትራሊያ ላይ የወደቀ ሜቴኦራይት ነበር እና ያ ሜቴኦራይት 12% ውሃ ነበር፣ እንዲሁም 18 አይነት አሚኖ አሲዶች ነበሩበት። እና ይሄ ኤቪደንስ ምን አሳየ?
This evidence points not only to the presence of organic compound in outer space, but also the capacity of such compounds to reach Earth. እና ይሄ ያሳየው ምንድን ነው? ከመሬት ውጫዊ ስፔስ ላይ ህዋ ላይ ኦርጋኒክ ኮምፓውንዶች እንዳሉ ብቻ ሳይሆን እዛ ህዋ ላይ ያሉ ኦርጋኒክ ኮምፓውንዶች ወደ መሬት ሊደርሱ እንደሚችሉ ያሳየ ነገር ነው። Also complex organic molecules have been detected in star forming clouds, further adding to the evidence for organic molecules in space. እና ያው ስፔስ ላይ ኦርጋኒክ ሞለኪውሎች እንዳሉ ማስረጃ የሰጠ ነገር ነው ይሄ። እና እዚህ ጋር ክላውድስ ኢንተርስቴላር ጋስ have been shown to contain organic molecules እንግዲህ የጋሶች ናቸው ኢንተርስቴላር ጋስ ይባላሉ። እዛ ጋር ኦርጋኒክ ሞለኪውል እንዳለ በእነዚህ ጋሶች ውስጥ የሚያሳይ ነው። The steady state of the universe. Scientists now generally accept that the universe began with a big bang and will either expand forever or will eventually contract again, ending in a big crunch. now አሁን ላይ ያሉ አብዛኞቹ ሳይንቲስቶች ዩኒቨርስ የጀመረው በታላቁ ፍንዳታ ነው ብለው ያስባሉ። እና አሁንም ዩኒቨርስ ኤክስፓንድ ሊያደርግ ይችላል። ኤክስፓንድ እያደረገ እየተለጠጠ እየሰፋ ሊሄድ ይችላል፣ ወይንም ደግሞ ድጋሚ ተመልሶ ሊኮማተር ኮንትራክት ሊያደርግ ይችላል። ከዛ በቢግ ክራንች በሚባለው ተኮማትሮ ሊያበቃ ይችላል ብለው ያስባሉ። However, for early part of the 20th century, a number of eminent astronomers and physicists believed that the universe was in a steady state. ነገር ግን በ20ኛው ክፍለ ዘመን የነበሩ ስመጥር አስትሮኖመሮች ፊዚሲስቶች ዩኒቨርስ ስቴዲ ስቴት ላይ ናት፣ መስፋትም መጥበብም መኮማተርም የለም፣ ስቴዲ ወይንም ኮንስታንት የሆነ ስቴት ላይ ናት እና it had always existed the way it was and always would እና አሁን እንዳለችው ነበር የኖረችው፣ ሁሉ ጊዜም እንደዚህ ነው የምትኖረው ዩኒቨርስ ብለው ነው የሚያስቡት። The eternity of life theory is strongly linked to this theory of the universe እና ያው የኢተርኒቲ ኦፍ ዩኒቨርስ ቲዮሪ ከዚህ ጋር ነው። ዩኒቨርስ የማይለወጥ ከሆነ እንደነበረ ከሆነ ላይፍም ነበረበት የሚለው አስተሳሰብ ያለበት ነው።